زيها دي سوابا كمي جنيو يي بي سي وان ناو ستوديو بغتا يتلال فلاتشو يمي جنيو تي في عمسا سبا زيناتشن يا جندا قداتشن لاي در سوال بمشتو يا جندا زيناتشن بيتو بيا تاريك ناترك تلاي تكرتو نادرگن يمنزل كي هونال بزي قداي لاي دقمو تج اماري مابراري اندي ساتون ننگدو چنگاب زنال زي ستوديو با دي سوابا انورسطي با افريكا تناتنا مرمر معاكل يتاريك مهرو دكتر دا چاسا عبابالو اندازيون بكت تامس مراحشن بهارا ما انورسطي يتاريك تمرا مارينا مهرو دكتر رتا دوغومام يغنيالو بستمج ارشا متهت بالدربي مولو گرمايم تنتانيوچن بمستت كنيگار ابرون يميقوينا ميهونو انگروچنم بالدربوچين بالدربينم لغزياچو امسگنالو يتوددادچو كزاس قدمو دگمو زيناوچالو انسون نكاتاتلالن بإثيوبيا بتاريخ تقارنو لا يميمسرتو يتلايو تركتوچ يگچت منشا سيهونو يستوالال نگر گن يهزبوچن اندنتنا ابرونت يمياطناكرو اداديس تركتوچن مفطر اندميچالم يتاريخ تمراماريوش بانصارو يناگرالو بزيو گوداي زوريا بالدربا ابيل مولگيتا كاند يتاريخ بالمويا گار قويتا درگوال سنت كاتاتلو زند لگابزاچو ترفا ورقو يتاريخ تمراماري زي رسمتو لقالم طيقو فقارنيا سلونو كلبنا مسگنالن እስኪ በዋናነት ኢትዮጵያ ውስጥ ያለው ታሪክና የተለያዩ ትርክቶች ለምንድን ነው የግጭት መነሻ የሆኑ ያሉት? ዩኒፋይድ የሆነ ዘመናዊት ኢትዮጵያን ወደ አንድ በማድረግ ረገድ የነበረው ተቃርኖ ነው እንግዲህ አሁን ዛሬ ታሪክ ላይ ያለውን መፋለስ ብቻ ሳይሆን ደግሞ በታሪክ ላይ ያለው አለመስማማትና የተለያዩ ደግሞ ትርክት ለምንችላቸው ደረጃ ታሪክ ጋር ታኮ የሚቀርቡ ትርክቶች ለግጭት ምክንያት እየሆኑ ነው። ትርክ ታሪክ አይደለም ግን ታሪክ ሊጠቀም ይችላል። ትርክት ፕሮፓጋንዳ ሊጠቀም ይችላል። ትርክት ሚፈን ሚቶሎጂ ወይም ንግርት የሚሉት ነገር ሊጠቀም ይችላል። አሁን ባለው ነባራዊ በኢትዮጵያ ውስጥ ደግሞ አብዛኛው ታሪክ ነው እንግዲህ ያሉት ትርክቶች ታሪክን ይጠቀማሉ። ታሪክን ለተለየ ኦብጀክቲቭ እና አላማ የመጠቀም ነገር አለና ግጭቱ የዛን ጊዜ ነው እንግዲህ ታሪክን ምን በየነበት ታሪክ የሚጻፍበት ታሪክ የሚተረጎምበት ኢንተርፕሬቴሽኑ በታሪክ ላይ ያለ መግባባት ከዛ ወደ ግጭት የዘለለ ነገር ይሆናል ማለት ነው። ኢትዮጵያን ታሪክ በተለይ አሁን ላይ ያሉ የፖለቲከኞች እንዴት ነው እየተጠቀሙበት ያሉት? አንድ እንግዲህ ፖለቲከኞች ታሪክን መሰረት አድርገው የራሳቸውን ትርክት ሲፈጥሩ ለስልጣን ሊሆን ይችላል ለግለ ጥቅማቸው ሊሆን ይችላል። ታሪክን የፖለቲካ መጠቀሚያ ማገዱ የማድረጉ ሂደት መለያየትን ግጭትን ፈጥሯል። ስለዚህ ታሪክ ለአንድ ማህበረሰብ ማንነቱን ማህበራዊ መስተጋብሩን ኢኮኖሚውን ፖለቲካውን ያለፈውን ታሪኩን የሚያይበት ዛሬውን በሚመለከትበት የወደፊት ህልሙና ትልሙን ደግሞ የሚበየንበት ወይም የሚቀመርበት ነው ታሪክ። ታሪክ ትናንት ላይ ብቻ የሚቀር አይደለም። ዛሬ ማብረን እንዴት ማኖር እንዳለብን ነገን ደግሞ የነገን ተስፋችን እንዴት አድርገን ነው መቀንበብ ያለብን ማለም ያለብን የሚለውን ነገር የያዘ ነው ታሪክ። ታሪካችን አግባብ እንዲሆን የግጭት መነሻ እንዳይሆን ትርክቶችን እንዴት ማስተካከል ይቻላል? አሁን በኢትዮጵያ ውስጥ ባለው ሁኔታ ታሪካችንን በሚገባ መልኩ ሰንዶ አጥንቶ ከዛ በዛ ታሪክ ላይ ተነጋግሮ በትክክለኛውና በእነተኛው ታሪክ ላይ ያ ትክክለኛው እነተኛ ታሪክ የሚሉን ማስረጃ በተገኘ ቁጥር የሚሻሻል እንደገና የሚጻፍ የሚከለስ መሆኑ መተማመን ከቻለ ታሪክ የግጭት ምክንያት መሆን ያለበት አይመስለኝም። የኢትዮጵያን አንድነት አሁን ያለውን የህዝቦች አንድነት የበለጠ ለማጠናከር አዳዲስ ትርክቶችን ማምጣት ይቻላል። በነበሩ ታሪኮች ላይ መነሻ ተደርጎ አንድ የታሪክ ማዕዘን ወይም አምድ ሆኖ ሊጠቀስ የሚችለው አድዋን በዛ የታሪክ ገድል ላይ ነጻነት ሉዓላዊነት አንድነት ሰው የተባለው ክብር ፍጥረት ከፍ የተደረገበት የኢትዮጵያውያን እና ኢትዮጵያን የሚወዱና የሚያፈቅሩ ሁሉ በአንድነት ድምጻቸውን ያሰሙበት በአንድነት በጋራ የተመሙበት የነጻነት ደውል ለዓለም ሁሉ የተሰማበት በአድዋ ተራራ ላይ ኢትዮጵያን ከፍ ያደረገ በዓለም ደረጃ ማለት ነው። ይሄ ትልቅ እንዳልኩ በኢትዮጵያ ብቻም በአፍሪካ ብቻ ሳይሆን በአጠቃላይ በአለም ደረጃ ትልቅ ከፍን እናደርገው የምንችለው ዩኒፋይድ ፋክተር ነው። አንድ ሊያደርገን የሚችል አንድ የታሪክ ሀብት ውርስና ቅርሳችን። ስለዚህ አድዋ አንድ እንደ ኢትዮጵያ
عند هزبم عند اللي عرجن يميشل تليك تاريخ هابت ورسنا كرساش بثلين تاريخن ليات أنا يميشل أكل يتوبي أست بقللتني أنا بنس أهونو مكوا قام منور بثل ويسيا لوت بكي ناتشو لذي عديس من فترة ونقر عينور ميال لوتن ما تناكر ያ ሉትን በብቁ ባለሙያዎች አጠናክሮ በተቻለ መጠን የታሪክ ጥናትን ከፖለቲካ ኢንተረስት ምን ማለት ነው? ምክንያቱም ታሪክ የፖለቲካን ታሪክንም ይጨምራል። ግን ለግላቸው ዓላማና ለፖለቲካል ኢንተረስት ሲሉ ታሪክን የሚጠመዘዙ ወይም ታሪክን ከሚበርዙ ሰዎች መከላከል ይገባልና ታሪክ ማንንም እንዳሻው ገብቶ የሚጽፈው እንዳሻው የሚያረጋው ነገር ሳይሆን የታሪክ ጥናት ሳይንሳዊ ጥናት መሆኑን መግባባት ላይ ማለት ታሪክ ሳይንሳዊ ጥናት ነው ብለን ካመንና ከተግባባን ታሪክን ማጥናት ምንችልባቸው ሜቶዶሎጂዎች ወይም ስነዘዴዎች ስላሉ ያ በኢትዮጵያ ውስጥ እንግዲህ በርካታ የታሪክ ምሁራን አሉ። አቶ ተረፈ ወርቁ የታሪክ ተመራማሪ ዚድረስ መተው ቃለ መጠይቅ ስለጡን ከልብና አመሰግናለሁ። እሺ ቴንክ ዩ በሌላ ዜና ለመሆኑ በኢትዮጵያ የብሔራዊ ትርክትን ለመፍጠር የሚያስችሉ የጋራ ማንነቶች ምንድናቸው? ብሔራዊ ትርክትንስ እንዴት መፍጠር ይቻላል? ይህንን በተመለከተ ደግሞ ሪፖርተራችን ሙሉ ግርማይ መረጃ ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። እንግዶች ተቆዩኛላችሁ እዚሁ ላይ ሰላም ላንተ ሙሉ እንደምን ቆየህ? ብሔራዊ ትርክትን በመፍጠር ረገድ የሚነሱ ዋና ዋና ሐሳቦች እንደምን ያሉ ናቸው? አመሰግናለሁ ሰለሞን። እንግዲህ በኢትዮጵያ ውስጥ ብሔራዊ ትርክትን ከመዋለድና ከመፍጠር አንጻር የጋራ የሚባሉ የወል ማንነቶች ወይም ደግሞ አስቻይ ጉዳዮች ስለመኖራቸው ነው የሚነሱት። የመጀመሪያው እንግዲህ ኢትዮጵያ የረጅም ጊዜ ስልጣኔ ባለቤት የሆነች የሀገረ መንግስት ባለቤት የሆነች መሆኑን የሚነሳው ኢትዮጵያ ከረጅም አመታት በፊት ከሾች አመታት በፊት ክርስትናንና እስልምናን ተቀብላ በመቻቻል የኖረች እንዲሁም ደግሞ ከአንድ ማዕድ የሚቋረሱ ህዝቦች ያላት አጠቃላይም ከእንግዳ ተቀባይነት ጋር የሚነሱ ጉዳዮችም አሉ። ሌላኛው ደግሞ ኢትዮጵያ ውስጥ እንግዲህ የራሷ የሆነ የዘመን መለወጫና አቆጣጠር ያላት የራሷ የሆነ ፊደል ያላት ስለመሆኑ ነው የሚነሳው። ሌላኛው ጉዳይ እንግዲህ በኢትዮጵያ ውስጥ በዋናነት የሚነሳው የወል ድል ነው፣ የጋራ ድል የሆነው። ላብነትም ደግሞ የአድዋ ድልን ማንሳት ይቻላል። በአድዋ ድል ውስጥ ደግሞ አይበገሬነት፣ ጀግንነት፣ አይደፈሬነትን ማንሳት ይቻላል። አባቶቻችን ያሳዩት ተጋድሎ፣ ለነጻነት ሲሉ የከፈሉት መስዋዕትነት፣ በዚህ ረገድ ሁሉንም ያስተሳሰረው ሁሉንም ኢትዮጵያውያን የአመጡት ድል እንደመሆኑ መጠን የሚያስተሳሰር የጋራ ታሪክ የሆነ ነው ማለት ይቻላል። በተለይም ደግሞ በዚህ በአድዋ ድል ላይ የሚታየው ነጻነትና አንድነት የብሔራዊ ትርክት ዋነኛ መሰረት እንደመሆኑ መጠን ይህ የአድዋ ድል ደግሞ በጉልህ የሚነሳ ነው። ሌላኛው ደግሞ የጋራ ወይም ደግሞ የወል ፈተናዎች ናቸው። በኢትዮጵያ ውስጥ በተለያዩ ቦታዎች በሁሉም አካባቢዎች የኢኮኖሚ ችግር አለ፣ በሁሉም አካባቢዎች የድህነት ችግር አለ፣ በሁሉም አካባቢዎች ድርቅ በተለያዩ ጊዜዎች ይጎበኛቸዋል። በዚህም ምክንያት ይህ ኢትዮጵያውያንን የሚያስተሳስር በጋራ በአንድነት ሊነሱ የሚያስችላቸው ችግሮቻቸው ናቸው። ሌላኛው ደግሞ ኢትዮጵያ ውስጥ በዋናነት የሚነሳው የወል ደግሞ ወይም የጋራ ጉዳይ የኢትዮጵያውያን የወል ተስፋ ነው። ይህ ማለት ሲባል በኢትዮጵያ በተለያዩ ባሉ የመልክዓ ምድር ውስጥ የብዝሃ ሀብትን ማንሳት ይቻላል። በቱሪዝሙም በተለያዩ በማዕድንና በተለያዩ ዘርፎች ኢትዮጵያ ያላትን ሀብት በመጠቀም በቀጣም ገናና ሀገርን ከመመስረት አንጻር ተስፋ ያላት ሀገር ስለመሆኑ የሚነሳው። ነገር ግን ኢትዮጵያ ውስጥ ባለው ሂደት ውስጥ እነዚህን የመሰሉ አስቻይ የሆኑ ብሔራዊ ትርክትን ለመፍጠር የሚያስችሉ የታሪክ ሂደቶች ቢኖሩም ነገር ግን ታሪክን ለውዝግብ ወይም ደግሞ ለቁርሾ ሲጠቀሙበት ነው የሚስተዋለው። እና አጠቃላይ በዚህ ሂደት ውስጥም ለልዩነት፣ ለመገፋፋት፣ ለጥላቻ፣ ለመገፋፋትን የመሳሰሉ አንድምታዎች ሲንጸባረቁ ይህም ደግሞ በዋናነት የፖለቲካ ጽንፈኝነት አካሄዶች የፖለቲካ ሊቃኑ ያመጧቸው ዋናዎቹ ምክንያቶች ቢሆኑ ሌሎችም ከታሪክ ጋር የተያያዙ የታሪክ ሂደቶች ጋር የተያዙ ጉዳዮች ስለመኖራቸው ነው የሚነሳው። አጠቃላይ ባለው ሂደት ውስጥ ከሰሞኑ የሻይና ቡና ፕሮግራም ላይ የተነሱ አንዳንድ አስተያየቶችንም ለመቃኘት ይችላል። እነዚህን አስተያየቶች ተከታትለን እንመለስ። ሀገራችን ኢትዮጵያ ብዙ ሺ ዘመን ስልጣኔ ባለቤት እና ነጻ ሀገር ነች። የስልጣኔ ባለቤት ከ3000 ዘመን በላይ ተብሎ በታሪክ ሲወሳ እንረዳለን። ታሪክ ላይ አለመግባባታችን ሁለተኛ ታሪክ ሲጻፍ ወደ አንድ ወገን ያደላ ተደርጎ መጻፉ ዛሬ ላለንበት ሰጣ ገባ ውስጥ ገብተናል። እኔ እንደ ማህበረሰብ ተጣልቷል ብዬ አላስብም። እየቀጠለ ነው ህይወት።
كن شجرالو شجرال لا يتبيا يتلي أيها ما نتوش مالوات أهون زيجا قد من دون أنت ما درج على لبن يتبيا بهير بهير سوتش سوتش كم يلا يا جونا كار دمو بياس تساسرا جونا كار دمو يبلتان دعنا يتبيا بهير بهير سوتش سوتش بعارا لرجيب كذي كوي ناجو يتعبون ناجو يتعبون ناجو يجنا لذكروا يبتدي كنا كار أيدل أنا أقول لك أن هذا المكان هو أن من المكان الذي يحصل عليه هو أن هذا المكان الذي قدي أتكلم عليه باللو هيداتوس إثيوبيانين يمياس تسرو يعارا يهونو ما ننتوتشن مجزبي شلال أتكلم عليه باللو هيداتوس تام بيرا يتركتن كما والدان صار إثيوبيانو ليسرو بتي ميشلو بتو قدايوش ناتشو بزير أجر بإقonomي بتمرت بمجنانيا بزوان بفتنا بأتكلم عليه باللو بملكا ماستردرم بمسرات إثيوبيانو بكتاي باللاشو هاجرني ماس ناتنا لبيرا يمكبابا كمسراتان صار مسراتن دمي جباتشو منو يتجلس أو تكلم لا مستر أبي يهامدم لا بلسجنا بارتي وانا حالا فيوش ويم أمراروش بجلس وباچو أستيس لا يهنون يالوت يهن تكتاتل النملس. إقonomي شجر هونو يالتبسو كلل سليلة بإقonomي لو لمامتات يجارات رأي ناترك فترة لكن ده الداسيو عينت بالنسرة من ميكل كلا نجاريل. بمعبر أي دمو طول دلماتنا. تمرت لاي إنفست يا درة جيتين يا أم هاجر جيتين يا أم بهير جيتين يا أم سفر إن ييرز هارفست يا رجوان تمرت الناس تمر لجوت شاتشنن كأننا نقدر نزرع باتشوا كهوا يشولا إضاف أتكلت نديت أكلون نارجاتشوا نكلا نارجاتشوا ما يترك غطوا نارجاتشوا كل لاجنة أقباب بنا لبك كاس لا يلا بوليتيكا وكاس هيد بهير أوين نت لمن نت على تركت أنتو إثيوبيا أست ما قوم سلام مايتش. أتكلم عليه باللو هيداتوس إثيوبيا ويانون قديش بتاريخ هيداتوس ملكام متفهم ميبال يتاريخونة توشين يستنا قدر شاعرنات نجرجن يا بهرا يتركت كتاريخ ميولدن دمونو مت الملكام يهونو يتاريخ قط أميوتشين يا تكلا لا يهونو يتكلي يتاريخ على بوتشين أبروه يهونو يتاريخ قط أميوتشين بمتكم يا مياسبا سبوي بهرا يتركت المفتر عندما يجبان ميجلسوا يالن يتكلم رجاهيني مثل السلمون. أمسكنا اللومولو إنغروتشي غار مادرغون كوي تارغمون دتكاتلو إنغابزالن بادي ساوا إنفرسي بافريكا تنات نمبر مر ماكلة تارك مهر كهونوت كدكتور دتشاسا ببت ياك إني جمرالو دكتور رتا دوغما ل متأنيا دقيقة أيرلا أبروني كوي يالو قداوني يتكاتلو لجزيوت بدكامي أمسكنا اللو دكتور إنغري يتزابو تاركوتشنا تركتوش أهون أهون إثيوبيان بهرايان دنت ببرتوسي فتاتنو يستوالل ለመሆኑ መንሰያቸው ምን ቢሆን ነው እዚህ ደረጃ ላይ ተደረሰው የሚለው የመጀመሪያ ጥያቄ ነው። ጥያቄው ምናልባት እንደሚታሰበው ቀላል አይሆን ይችላል በእኔ ግንዛቤ ልክ ንሂድ ካል ምናልባት ከዚህ በፊትም በሌሎች ወዶች ውስጥ ተናግሬው ሊሆን ይችላል እኔ መጀመሪያው ነገር ምናልባት ሀገራዊ አላማችን ወይም እጃችን ላይ ያለውን ሀገር በሚመለከት የያዝነው አላማ ትንሽ የተራራቅን አይነት ነገር ያለበት ይመስለኛል ስለዚህ ነዛን የተራራቁ አላማዎች ለማሳካት ታሪክ እንደግብአት ስለሚያገለግል በተለይ ትርክቱ ለዛ በሚሆን መልኩ የተበጃጀ ሊሆን ይችላል ስለዚህ ይሄንን ለተለያየ አላማ የተበጃጀ ነገር ወደ አንድ ማዕቀፍ ለማምጣት አላማችንም መቀራረብ መቻል አለበት ሀገራዊ ጉዳይን በሚመለከት ወይም ማንደራደርባቸው ሀገራዊ ነገሮች ምን ላቸው ላይ መግባባት የሚያስፈልገን ይመስለኛል ታሪኩ ለዛ ነገር እንደግባት ስለሚያገለግል እሱ ላይ ጥያቄ ስለምናነሳ ነው ታሪካችን መሰረታዊ ሀገራዊ ብለን ምን ወስደውን ነገር ይናድብናልና በዚህ ምክንያት ወደዚህ ወደ ተባለው ግጭትና መነታረክ ውስጥ የገባን ነው የሚመስለኝ ከብሔራዊ አንድነታችን ይልቅ ለዩነታችን ላይ ጎላ ተብሎ የሚጻፉ ነገሮች መብዛታቸው የሚል ሐሳብ ነው የሶ ሐሳብ እስኪ ቆዩኛል ዶክተር ረታው ደርሶ መመለሴ ነው የተዛቡ ትርክትና ታሪኮች እንግዲህ
እንደ ሀገር ምን ያሳጡን የሚል ጥያቄ ባነሳ ምንድነው ምላሽዎት? እንግዲህ በተለይም የፖለቲካ ሊቃንም እንደዚሁም ደግሞ አንዳንድ ምሁራኖች ታሪክን እንደ ግብአት ተጠቅመው ታሪክን በማዛባት ካውድ ውጪ በመተርጎም በማጋነን በተለያዩ ነገ ጉዳዮች ላይ ያነሱ በህዝቦች መካከል ክፍፍል እንዲፈጠር ልዩነት እንዲፈጠር በማድረግ ህዝቦች ለዘመናት ያካበቱት የአብሮነት ባህል እንዲሸረሽር በማድረግ ከፍተኛ ሚና ተጫውቷል ማለት ይችላል። በተለይም ደግሞ ህዝባችን እንደምታወቀው ልዩነቶች ቢኖሩትም ባህሉ ይቀራረባል በብዙ አይነት መልኩ ህዝባችን አብሮም ይኖራል እና ከዚህ አንጻር የፈጠሩት ልዩነት ህዝቦች እንዳይተጋገዙ አንዱ የሌላውን ቁስል እንዳያዳምጥ የሌላውን ችግር እንዳይረዳ በማድረግ ሞራሊቲም እንዲላሽክ እንዲሸረሽር በማድረግ እንግዲህ አገራችን ጠንካራ የሆነ አገራዊ ስሜት እንዳይኖር እና የአከባቢያዊነት ስሜቶች እንዲጎሉ ክፍፍሎች በተለያዩ ነገሮች ላይ ዲፔንድ ሆነው ክፍፍሎች እየበዙ ጠንካራ የሆነ አንድነት ስሜት የአገር አንድነት ስሜት እንዳይኖርን እንዳንተባበር አገራችንን በአንድነት ቆመን እንዳናሳድግ እንድታድግ ነው እንዳናድግ ወደ ኋላ ጎትቶናል ማለት ይችላል። ስለዚህ ከዚህ አንጻር ጉዳቱ በቀላሉ የምታይ አይደለም። መልካም ዶክተር ላፍታ ዛው ላይ ይጠብቁኛል። ዶክተር ወደሶ መመለሴ ነው። እንግዲህ ኢትዮጵያ በርካታ የጋራ የድል ታሪኮች ያሏት ሀገር ነች። ጥንታዊ ስልጣኔ ካላቸው ስርዓተ መንግስታቸውም ዘለግላለ ሺ አመታት ከጸኑ የዓለም ሀገራት ተርታም የምትሰለፍ ነች። እነዚህን የጋራ ታሪኮችን የሚያሳይ አውድ በመፍጠር ረገድ እንዴት እንጠቀማቸው? የመጀመሪያው ነገር ይሄ አሁን ባንተ የተዘረዘረው ነገር በባለቤትነት መውሰድ መቻሉ ነው ትልቁ ጥያቄ። ማለት ይሄ ታሪክ ይሄ ተባለው ታሪክ የሁላችንም ነው ወይም ሁላችንም የምንጋራው ታሪክ ነው የሚለው መሰረት መያዝ መቻል አለበት። የነገሌ ነው ግማሹን የሚያቀፍ ግማሹን የሚተፋ ወይም የሚተው መሆን የለበትም። ይሄ ታሪክ የጋራነቱን በሚያጸና መልኩ ነው መነገር ያለበት። ብዙ ጊዜ አግላይ ነገሮች ሲጨመሩበት የነገሌ ነው እኔን አይመለከተኝም የሚል አይነት በመሃል ይመጣሉ። እነዚህ ደግሞ ብዙ ጊዜ በተደጋጋሚም እንደሚያጋጥመን ካለን እጃችን ላይ ዛሬ ካለው የፖለቲካ አላማ ሁሉ ሊመነጭ ይችላል። ስለዚህ ይሄንን አሁን ባለረጅም ታሪክ ባለጥንት ስልጣኔ ህዝቦቿ ተባብረው አብረው የኖሩባት ሀገር የሚለውን ነገር በጋራ እንድንጋራው ነው። በዛ መልኩ ነው ትውልዱ መቀረጽ ያለበት መነገርም ያለበት በዛ መልኩ ነው። ይሄንን ስንል ከእውነት አፈንግጠን አይደለም። እውነቱን በዚህ መልኩ እንዲነገር ይሄንን አላማ አዝሎ እንዲነገር ነው መደረግ ያለበት። ታሪክ ለአላማ ነው ምናስተምረው አይደለም። ያ አላማ ደግሞ ሀገራዊ ፋይዳ እንዲኖረው ነው። ያ ሀገራዊ ፋይዳ ደግሞ ይሄንን አገር በዚህ መልኩ ማጽናት ወደፊት ለመሄድ ከኋላ ጥሩ መደላድል እንዲኖረው ስለሚያደርገን ማለት ነው ይሄኛው አሁን የተነገረው ነገር። ስለዚህ ትውልዱን በዛ መልኩ ባለቤት ማድረግ እንዲችል ነው ይሄ ታሪክ የኔ ነው ማለት እንዲችል ማድረግ አለብን። ባይ ብዙ መሰራት ያሉባቸው ጉዳዮች አሉ የሚል ነው። ጥሩ ዶክተር፣ የመጨረሻ ጥያቄ ላድርገው ነው። ዶክተር ረታ እንግዲህ ታሪክና ትርክቶቻችን የጸመንሴ እንዳይሆኑ እንደዚሁም ደግሞ ከታሪክ ምሁራንና ከተቋማት አንዳንድ ጊዜ ይሄ ምናልባት ለሁላችሁ የሚነሳ ጥያቄ ይመስለኛል። እኛ ሀገር ላይ ብዙ ሰው ተንታኝ ነውና ታሪክን ለታሪክ ምሁራን የመተው ነገር እንደገና ደግሞ የታሪክ ተቋማትን በማጽናትና በማጠናከር ረገድ ከምሁራን እና ተቋማዊ በማድረግ ረገድ ታሪክን ለታሪክ ጻፍት ከመተው ረገድ ምን ይጠበቃል? እንግዲህ አንደኛው ከፍተኛ ድርሻ ያለው የታሪክ ምሁራን ነው። በተለይም ደግሞ የታሪክ ምሁራን በተወሰነ ደረጃም ቢሆን አሁን ዲስከስ ከተደረጉ ትርክቶች ውስጥ በተወሰነ ደረጃ የራሳቸው ድርሻ አላቸው ብዬ ገምታለሁ። ከዚህም አንጻር
የታሪክ ባለሙያም አሁን የተቋቋመበት ሁኔታ አለ። አሁን አንዳንድ ስራዎችን እየሰራበት ሁኔታ አለ። ስለዚህ ታሪክን ለባለ ታሪኩ መተው በጣም ጠቀሜታ አለው። ከዚህ በፊት የታሪክ ባለሙያተኛ ያልሆኑ ከብዙ ፊልዶች እየገቡ የራሳቸውን ስሜት ሚያረካ ስራዎችን ሰሌክቲቭሊ እየተጠቀሙ ወደ ራሳቸው ፍላጎት እየተረጎሙ ከአውድ ውጪ ያደረጉ ከፍተኛ ሚና ተጫውተዋል። እንደዚሁም ደግሞ ባለ ታሪኮችም ማን ነው የታሪክ ባለሙያተኞችም አንዳንዶቻቸውም እንደዚሁ መረጃና ማስረጃ ላይ የተመሰረተ በቂ መረጃ ባለው ከስሜት በጸዳ ሚዛናዊነት ባለው መልኩ የማያስቀምጡ የማይጽፉ አንዳንድ የታሪክ ተመራማሪዎችም ያጋጥሙናልና ከዚህም አንጻር እንደ ታሪክ ባለሙያ እኛም የራሳችን ድርሻ ስላለን በዛ ዙሪያ ላይ ከፍተኛ ጥድቃቄ ማድረግ እንዳለብን በኃላፊነት መስራት እንዳለብን ሚዛናዊነትና ከስሜት የጸዳ መረጃና ማስረጃ ላይ የተመሰረተ ታሪክን በክሪቲካሊ አናላይዝ በማድረግ በመጻፍ የራሳችን ድርሻ ይኖረናል። እንደዚሁም ደግሞ እንግዲህ ሂስቶሪያን አሶሲሽን የሚባል በቅርብ ብዙ እንቅስቃሴዎችን እያደረገ ነው ያለውና ከዚህ ማንጻር ታሪክን የተሻለ ለወደፊቱ ትውልድን በጥሩ ሁኔታ ሰርቶ ሊማሩበት በሚችል አይነት መልኩ ጉዳዩን በባለቤትነት ወስዶ ብዙ ስራዎችን ይሰራል ብዬ እጠብቃለሁ። በሌላም በኩል ደግሞ ባለፉት ዘመናት ለ15 አመት አካባቢ ለሚሆን የዩኒቨርሲቲ ተማሪዎች የሀገራቸውን ታሪክ እንዳያውቁ ተደርጓል። ኮርሶች የቆሙበት ሁኔታ ነበር የሀገራቸውን ታሪክ በደንብ እንዳያውቁና ያለማወቃቸው ደግሞ እነሱን ለተለያዩ ትርክቶች ሪሴፕቲቭ እንዲሆኑ ተጋላጭ አድርጓቸዋልና ከዛም አንጻርም አሁን በዚሁ በታሪክ ባለሙያ ማህበር በተነሳ እንቅስቃሴዎች ተደርገው ታሪክ እንደ ኮመን ኮርስ መሰጠት ተጀምሯል በዩኒቨርሲቲ ውስጥ። እሱም የራሱ ሚና አለው። ትውልዱ በእነዚህ በተንሸዋረረ ትርክቶች ኮንፊውዝድ እንዳይሆን የበለጠ አንደርስታንዲንግ እንዲኖራቸው ያደርጋል ብዬ አስባለሁና ከዚህ አንጻር የታሪክ ባለሙያም የራሱ ሚና አለው። የታሪክ ባለሙያ ማህበርም እንደዚሁም ደግሞ ሌሎች ፊልዶች ሰዎች ታሪክ የራሱ የሆነ ቀኖና አለው ያጠናን ስልት ዘዴ አለው። ያንን ሁላ ሳይገነዘቡ ሳቁ እንግዲህ በራሳቸው ፍላጎት ተነሳስተው ታሪክን አዛብተው የሚጽፉበት ሁኔታ አለና እነሱም ከሙያቸው ውጪ ላለው ፊልድ ሪስፔክት እንዲኖራቸው የሚል መልእክት ነው ያለኝ። መልካም ሐሳቡ በሰውም ተቀባይነት ያለው ይመስለኛል። ባንጻራዊነት አው መልካም ከጊዜያችን አኳያ እዚህ ስቱዲዮአችን በአዲስ አበባ ዩኒቨርሲቲ በአፍሪካ ጥናትና ምርምር ማዕከል የታሪክ ምሁር ዶክተር ደቻስ አበበ እንደዚሁም ደግሞ በቀጥታ መስመራችን በሐረማያ ዩኒቨርሲቲ የታሪክ መምህርና ተመራማሪው ዶክተር ረታ ዱጉማ ባልደረባዬ ሙሉ ግርማይ በቀጥታ መስመራችን ገብታችሁ እንደዚሁም ከዚህ ከስቱዲዮ በሐሳባችን ዙሪያ ትንታኔና ምላሽ ማብራሪያ ስለሰጣችሁ በተመልካቾች ስም አብዝቻ አመሰግናለሁ። መልካም ምሽት። አመሰግናለሁ።